ሳር ቤት አንድ ስሙን የማልጠቅሰው ቤተክርስቲያን አገልግዬ ጨርሼ ስወጣ ወደ መጣሁበት ሰፈር በእግር ተመልሼ መሄድ ቅር እያለኝ የታክሲም የባስም በኪሴ ስላልነበረኝ የሜክሲኮን አቀበት መጓዝ ስጀምር ከቀኑ 7 ሰዓት ተኩል ገደማ ነበርና ትምባሆ ሞኖፖል ጋር ስደርስ ከፊት ለፊቱ አንድ አነስተኛ አዳራሽ አየሁ። ዛሬም በዛ ሳልፍ አያታለሁ። የሰርግ ግርግር ነበርና ባያቁኝም ጎራ ብዬ እስኪ ልብላና ጉዞዬን ወደ ሰፈር ልቀጥል ብዬ ወደ በሩ ጠጋ ስል በደንብ የሰከረ አንድ ወጠምሻ አይኑን ፍጥጥ አርጎብኝ ዞር በል ከዚህ አለኝ። እንዳልተጋበዝኩ አለባበሴም ያሳብቅብኝ ነበር። ደፈር ብዬ ጠጋ አልኩና እርቦይ ነው ትንሽ ነገር የሚበላ ፈልጌ ነው አልኩት። ግራ ቀኙን አየና በቦክስ አንዴ ብዬክ ትገባለህ አለኝ። ጥያቄው ግራ ቢገባኝም በአካባቢው ማንም የሚያውቀኝ አለመኖሩን አረጋግጬ እሺ አልኩት። እጁን ሰብስቦ የሆድ ጥያቄ ስለነበር የጠየቅኩት በደንብ አድርጎ ሆዴን በቦክስ ነረተኝ። ለጥቂት ሴኮንድ ጎንበስ ብዬ ቀና ስል ግባና ብላለኝ። ገብቼ በልቼ ወጣሁ። ለካ ችግር በቦክስ ያስመታል እያልኩ ጉዞዬን ቀጠልኩ። ዛሬ የማንንም ሆድ ሳልመታ የተራበ ከገጠመኝ አበላለሁ፣ የታረዘ ካገኘው አለብሳለሁ፣ የታመመ ከገጠመኝ አሳክማለሁ። ጴንጤ ስለሆንኩ ወይም ክርስቲያን ስለሆንኩ ሳይሆን ሰው ለሰው ሰው መሆን አለበት ብዬ ስለማምን ነው። ዘና ብዬ ሁሌም ያመንኩበትን የማምንበትን አደርጋለሁ፣ እያደረግኩ ኖራለሁ። ለመታየትማ 18 ዓመት ሙሉ በመንፈሳዊ ጋዜጣና ቲቪ እየታየው ኖሬያለሁ። በዚህ አጋጣሚ እንተዋወቅ። ከወያላነት እስከ ዓለም አቀፍ አገልጋይነት የደረስኩት በኔ ሳይሆን በመረጠኝ ጌታ ሰው የሆንኩ ኬፋ በሉቁፋ ነኝ። በፈለጋችሁት ስም ጥሩኝ። ችግረኞች ከጴንጤዎች በር ይልቅ የኦርቶዶክስ የሙስሊም በር ይመርጣሉ። እኛ ምስኪን ስናይ ጂኒ ያለበት ጩህ እንጂ ዳቦ መስጠት መች ትዝ ይለናል። ወደ ወንጌል ተመለሱ። የፌክ መተቃቀፍ መሳሳም አቁሙ። ለዓለም ብርሃን እንሁን እላለሁ። ዘማሪ ፓስተር ኬፋ ሚደቅሳ። ከጥቂት ጊዜያት በፊት ፓስተር ኬፋ ሚደቅሳ መንገድ ላይ ልብሱን አውልቆ ለአንድ ወጣት ሲያለብስ ታይቶ በጣም ብዙ ሰዎች የተለያዩ ሐሳቦችን እያነሱ ግማሾች ሲሰድቡት፣ ግማሾች ሲመክሩት፣ ግማሾች ሲተቹት፣ ግማሾች ደግሞ ሲያደናንቁትና ሲያበረታቱት ታይተዋል። ያንን ልጅ ካለበሰው በኋላ ለምን ቤት ወስዶ አላለበሰውም? ለምን ከቤቱ አላመጣለትም? ለምንም ብርስ አልሰጠውም? ማውለቁ ለታይታ ነው እየተባለ ብዙ ሰዎች ብዙ ብለው ነበር። በእውነት ግን ይህ ወንድማችን ዘማሪ ኬፋ ሚደቅሳ በህይወቱ ያሳለፈው ነገር በጣም የሚገርምና የሚያሳዝን ነው። ታዲያ ለእንደዚህ አይነት ህይወት ላሳለፈ ሰው ሰውን መንገድ ላይ ልብስን አውልቆ መርዳት ሲያንሰው አይደለም? ለማንኛውም እንደዚህ ሰዎችን የሚረዱ ሰዎችን ስናገኝ ከመተቸት ይልቅ ብናበረታታቸው፣ ብንደግፋቸው፣ እነሱ ያደረጉትን እኛም ብናደርግ ብዙ ሰዎችን ልናለብስ ልናሳክም እንችላለን ለማለት እወዳለሁ። ተባረክ። ካስሽ ይባላል። ያገኘሁት እዚህ ቄራ ነው። ቄራ ጋር ቆሞ የለመነኝ ያገኘሁት ቤተሰቦች ያለው ልጅ ነው። አሁን የምታዩት አለባበሱ ስታዩት ተስፋ አይደለም ይመስላል፣ ግን ተስፋ እንዳለው አምናለሁ። እኔ የሆነ ጊዜ ልክ እንዳንተ ሆነ የሆነ ጊዜ ጎዳና ላይ ነበርኩ። ስለዚህ አንተን በመርዳት ካንተ ጋራ በመቆም አንተ ተቀየረ ማየት ፈልጋለሁ። ስለዚህ ልክ እንዳንተው ሌሎችም ሰዎች ደግሞ መርዳት የሚገባቸው ስላሉ ሌሎች ሰዎች ደግሞ እንዲረዷቸው ይሄን ቪዲዮ ደግሞ ለሚመለከቱ ኢትዮጵያውያኖች አቀርባለሁ። እሺ፣ ሁኔታዎች ሁሉ ነገሮች ሁሉ ይቀየራሉ። እሺ፣ ወዳለሁ ወንድሜ። እሺ ከብሉ ናታን ለኑ አቦ ባንኪ ካንቴ ነማጉዳ ቶኮ አቦ አሊ ካንቴ አማለ ኦሲያደም ቱዋሊ ካንቴ
Dubbin biraan jiru keetuma dhageenya baadaawwatii kiyya taksisitti hin ta'in keella. Malaataan kan kelle ammaa margaa. Ati daa'ima beekan kee kana safwaani ijoollee shagari dumas yaadaami. Astaga mereka astaga. Ormanya kabu. Amara mau ormanya. Ormanya amari pan recunase. Recunase rekoi. Lagi tu na somna bata ilma kenna. Tapi cinta ini ababa beki kela. Kalnum bantata. Nanti siapa ini mangusi kaltapa. Eleza tabari ambasa baba. Ama መልኩ ሲፈካል ወንታ ዲጎቱ ማሊያ አሁን የምታደርገው ብር ሰጥቼ እሄዳለሁ። አዎ እልህ ና አባና ኃላፊነት ለአንተ ነው የምሰጠው። አዎ ለሱ ሱሪና ሱሪ ትገዛለታለህ። ሸሚዝ ግዛለት። ይኸው አንድ ሁለት ሱሪና ሸሚዝ አንተ ካሳፋዩን ሱሪና ሸሚዝ ግዛለት። ሱሪ ሸሚዝ ጫማ ይኸው ያንተን ብቻ ውሰድ። ይኸው ልብስ ፀጉሩን የምንተላ አዲስ መጣ ነው። አዲስ እሱንም ይገዛል። ይኸው በቃ ዳና ነው። ችግር የለም። አደራ እሺ። አሪፍ ጂንስ፣ አሪፍ ጫማ፣ አሪፍ ሸሚዝ ከዛ ጺሙን አስላጭ አያራዳል። ቆይ ታጋባል ነብያ አደለም ታዳ የባጃጅ ሱዳኒ ቆይ ይኸው ነገር ያው ዛሬ ነው ዲሌ ከየት ሀገር ነው የመጣው? ሆሳና እዚህ ጋር በሮ ሆሳና ትማር ነበር? ክፍለ ሀገር ሆኜ እማራለሁ። እሺ አሁን ለምን አሁን እዚህ አዲስ አበባ ምን እየሰራ ነው? ቀን ስራ ምናምን እየፈለክ? ቀን ስራ እየፈለክ ነው? እሺ ማደሪያ ሴት ነው የምታድረው? ማደሪያ የለኝም። ማደሪያ የለህም? መኪና ገጭቶኝ ቤት ኪራይ ተከራይቼ ነበር የምኖረው። እሺ መኪና ገጭቶኝ ስራ አጥቼ አሁን ዝም ብሎ። እሺ ቤተክርስቲያን በር ላይ ነው ማድረው። እሺ ቤተክርስቲያን በር ነው የምታድረው? ስራም ትፈልጋለህ? ስራ እየፈለኩ ነው። ትንሽ ተሽሎኛል። ታመመ ነበር ተንቼ እኮ። ምን ነው የታመመው? እዚህ ጋር መኪና ሰብሮኝ ተሰብሬ እግሬ በብረት ነው ታሰረ። የቱ ጋር በብረት ታሰረ? እዚህ መግራት ነው። ጥቁር አንበሳ 3 ተንሽ። ኦኬ ተሰብሮ በብረት ነው ታሰረ። ኦኬ አንድ ነገር አደርጋለሁ እኔ አሁን ገላን ትታጠባለህ፣ ልብስ አለብስሃለሁ ከዛ በኋላ ደግሞ እኔ ጋር ትቆያለህ። ስራ እስክታገኝ ድረስ ስራ አፈላልግልሃለሁ። ፈቃደኛ ትሆናለህ? እዚህ ደስ ይለኛል። ደስ ይልሃል? ኦኬ ስለዚህ አሁን እንሂድና ልብስ ልትቀይራለህ። እንደጋ ደግሞ ልብስን ትቀይራለህ፣ ገላን ትታጠባለህ። ከዛ በኋላ ደግሞ እኔ ጋር ሆነ ስራ እንፈልጋለን። ማንስ ነው ምስጋና ፈቃደኛ ነህ ለዚህ? እዚህ ነው ይኸው እኔ ቤት አንተ መርዳት አሁን ከዛሬ ጀምሮ እረዳሃለሁ። ፈቃደኛ ነህ? ደስ ይለኛል። እኔ የሚረዳኝ ሰው አጥቼ ነው። በቃ እኔ እረዳሃለሁ ከዚህ በኋላ እሺ። እጁን ዘርግቶ ያስቆመኝ ማለት ነው። ማለት ነው ገመቹ። ኧረ በስመ አብ። ስንት ዓመትህ ነው? 9 ዓመትህ? የሚገርም ነው። አንተ ማስቆመኛ ማን ነው አንተ? እኔ ዮናስ። እናንተ በተደበቀው ወጣ ናረስ ከየት ነው የምትመጣው? ከየት ነው የምትመጣው? ከትምህርት ቤት እና ሁል ጊዜ መኪና እንደዚህ ያስቆማቸው የምትሄዱት? ያቆሙላቸዋል ሹፌሮች? ማን ነው የሚያስቆመው? ብዙ ጊዜ የሚያስቆሙ ማን ነው? እኔ ገመቹ ነው። ምን ትላለህ? ከዛ ይቆምልሃል መኪናው። እውነቱን ተናገሩ። ብዙ ጊዜ መኪና ይቆምላችኋል ወይስ በእግር ነው የምትሄዱት? በእውነት? እሺ ከዛ ካቆሙ በኋላ ምን ይለዋል? እሺ ትምህርት ላይ ጎበዝ ካልሆናችሁ እዚህ ጋር ነው የማወርዳችሁ። አሁን ትምህርት ላይ ጎበዝ ማለት አንድ ቶሎ እጫውታ ትምህርት ላይ አንደኛ። በስመ አብ። ስንተኛ ትወጣለህ አንተ ገመቹ?
ያ መሰለኝ ወገን እሺ ስንተኛ የምትወጡት ተናገሩ ወዳችኋለሁ እሺ የሶስት ከርቢት ነው ወዳችኋለሁ ኧረ አናግሩኝ በእናታችሁ ወዳችኋለሁ አልኳችሁ ጋይገመች ተሰረቀ በቃ በሉ ወዳችኋለሁ ቻው በሉ ቻው